እነሱ ነው ገዛኝ ጀና ገዛኝ ሂሮአችን በሳውዝ አፍሪካ ለምንገኝ ኢትዮጵያውያን ገዛኝ ሂሮአችን ነው። ከዚህ በመከተል የልጣብዘው የገዛኝ ረጅም ጊዜ አብሮ የትግል አቋ እዚህም የሙሉ በሙስሊሙ ማህበረሰብ አብረውን በትግል ብዙ ዓመት ያሳለፉ አባታችንን ሺወርቁን ወደዚህ ይጋብዛል። ቻችን ዋካቹን ስልካቹን ሳይለንት በማረግ ተባበሩን ስልካቹን ሳይለንት በማረግ ተባበሩን እናመሰግናለን። ክብራትና ክብራት ጥሪያችንና ክብራችን መጣችሁ የወንድማችን አዘን ባጠቃላይ አመሰግናለሁ። ገዛኸኝ የጀግኖች ጀግና ነፍሱን ሳይጠብቅ ነፍሱን ሽጦ ነው የሚታከለው። እኔ ጋር ይዞራል ሀይላል እኔ እንኳ ትንሽ ባህልና መሲስቴም ትላለ እሱ ስራውን በፈለገው ሁሉ ነው የሚሰራ በፈለገ ነው የሚሰራው። አንድ ቀን ሳይለይ ለብዙ አመታት 26 አመት ሲዋጋ ተተገናኘ ጀምሮ ተሰራ ተወግዶ አያውቅ። ታጋይ ነው ለኑሮ ለጎጆ አንድ ቀን ሳያስብ ለንብረቱ አንድ ቀን ሳያስብ የድሉን ውጤት ሳያይ ለዚህ ያበቃው ግን በጣም ያሳዝናል። ለሞት አበቃው ድሉ ሳይ ድል አይቀርም። ማንም ኢትዮጵያዊ አንድ መሆን አለበት። አንድነት ኃይል ነው። ሀያ አምስት ሚሊዮን ባለ ጊዜ ጀምሬ ህዝቤን አውቀዋለሁ። አሁን መቶ በሞላበት ይቅርና ይተዛዘናል። በሀገራችን ላይ ጎሳ ለጎሳ ሲጣላ ሲጋጭ አይቼም አላውቅም ሰምቼም አላውቅም። አሁን ህዝብ ሲበዛ ተረሳሳ። አንድነታችንን አጠንክረን አሁን ለሀገራችን መታገል አለብን። ወደኋላ አንልም። እስከ መጨረሻው እስከ ሞት ድረስ ለዲሞክራሲ እንዋጋለን። ወደኋላ የለም። ትግሉ አመት ሊሆነው ነው ከተጀመረ። የፊቱን በዲብቅ ቢሆንም አሁን ነው ትግሉ የተጀመረው። የበለጠ ደግሞ በገዛኸኝ ሞት ትግሉ ጀምሯል። ስልታችንን እየቀያየርን በአካፋም በዶማም በመሳሪያም ወደኋላ አንልም። ወደፊት ነው። ወያኔ በደም የተጨማለቀ ለሰው አያዝንም። መግደል ነው እሱ ወደ ቤት የሚያየው። እኛ ግን ለመግደል አልነበረም የተነሳ ነው፣ ለዲሞክራሲ ነበር። ከእንግዲህ ወዲህ ዝም ብለን አንሞትም። ዝም ብለን መሞት የለብንም። ዛሬ በጣም ደስ ብሎናል። እንዲያቆናቸው የመጣችሁት ሁሉ ሁሉም የባነነው አሁን ነው። እስከ ዛሬ በማከፋፈል በመግደል በተናጠል ህዝባችን አልቋል። ብዙ ህዝብ ነው ያለቀው። የኦሮምኛ 5 ሚሊዮን የአማራ 5 ሚሊዮን ህዝብ አልቋል። ይሄ በተጨባጭ ያለ ነገር የተመዘገበው ብቻ። እንዴት እንተኛለን? ይሄን እያየን እየሰማን መተኛት አለብን የለብን? ሴቱም ወንዱም ልጁም አዋቂውም ተባብረን
ለዲሞክራሲ መታገል አለብን የገዛኸኝ ነፍሴ ማረው አመሰግናለሁ ዛብየር ባርክልን በዚህ በመከተል በደቡብ አፍሪካ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቅድስት ስላሴ ቤተክርስቲያን ተወካይ ቄስ ገብሬን ወደ እዚህ ጋብዛለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጽርሐ አርያም ቅድስት ስላሴ ቤተክርስቲያን ዋና አስተዳዳሪና የአፍሪካ አህጉረ ስብከት ሊቀ ካህናት መላከ ሰላም ቆሞስ አባ ይምሮ በብሪናይ ማህደረ ስብሐት ልደታ ለማርያም ቤተክርስቲያን አስተዳዳሪ ቆሞስ አባ ኤፍሬም ለአቶ ገዛኸኝ ገብረመስቀል ለክብርት እናቱ ለአቶ ገዛኸኝ ገብረመስቀል ለክብርት ባለቤቱ ለክብራን ታዳጊ ልጆቹ ሜላትና ፍጹም ለክብራን ወንድሞቹና ለክብራን እህቶቹ ይህንን ሚሞሪያል ሰርቪስ በአማረ ሁኔታ እንዲከናወን ሌት ከቀን እንቅልፍ አጣችሁ ይህንን ሚሞሪያል ሰርቪስ ላዘጋጃችሁ የትግል ጓደኞቹ በዚህ ሚሞሪያል ሰርቪስ የተጋበዛችሁ የክብር እንግዶች በዚህ ሚሞሪያል ሰርቪስ የተገኛችሁ ሳምንቱን ሙሉ በመገናኘት ከሩቅም ከቅርብም በመሰብሰብ ኢትዮጵያዊነት አጋርነታችሁን የገለጻችሁ ኢትዮጵያውያን በሙሉ ሐረይኩ ከእንከርሰብ ምከ ከእናት ማኅፀን መረጥኩ ተብሎ በታላቁ መጽሐፍ በነቢያት እንደተነገረ ይህ ጥሩ ኢትዮጵያዊ ጀግና አቶ ገዛኸኝ ገብረመስቀል ከጥሩ ማኅፀን የተገኘ ስለሆነና ከልጅነቱ ጀምሮ ሃይማኖቱን የሚያከብር ሀገር ወዳድ ይልቁንም የቀደሙ አባቶቻችንንና እናቶቻችን የተዋደቁለትን የዘመኑ መሪዎች ግን ጨርቅ በማለት ያጣጣሉትን የኢትዮጵያን ሰንደቅ ዓላማ የሚያከብር ከፍ አድርጎ ያለፈ አኩሪ ጀግና መሆኑንና ኢትዮጵያዊነትን በውስጡ ለማንጸባረቅ ንጹህ ኢትዮጵያዊ ስለሆነ ሰው ሁሉም በግልጽ ያውቀዋል። ይሁን እንጂ ለዚህ ጀግና ኢትዮጵያዊና ኦርቶዶክሳዊነት ልዩታው ልዩነት የሳንቲም ገጽታ ስለሆነ በኢትዮጵያዊነት የሚሰራውን አኩሪ ስራ በኦርቶዶክሳዊት ቤተክርስቲያን የሚጠበቅበትን መንፈሳዊ አኩሪ ስራ ሰርቶ ያለፈ ታላቅ ጀግና ክርስቲያን ነው። አቶ ገዛኸኝ ገብረመስቀል ቤተክርስቲያን በምትሰለስበት በምትቀስደስበት ጊዜና ሰዓት ጧት ማታ ታጥቃ ከምታገለግል ባለቤቱ ጋር እየተመካከረ ከቤተክርስቲያን የማይለዩ ቋሚ አባል ቤተክርስቲያናችን የምትጠብቅባቸው ማንኛውንም የክርስቲያን ግዴታ አሟልተው ሲያገለግል የነበረ ትልቅ የቤተክርስቲያናችን ቋሚ አባል ነበር። አቶ ገዛኸኝ ገብረመስቀል በቤተክርስቲያናችን በምታከብራቸው አበይት በዓላት ቀድሞ በመገኘት የቤተክርስቲያን አባቶችን በመጠየቅ
በባሉ ድንቀት የሚሆኑ ነገሮችን ጠይቆ ከመያቀርቡ አባቶችና አቶች ወንድሞችና አይቶች እንደ ገዛይ አንዱ ገዛይ ገብረመስቀል አንዱ ነበር። ሶስተኛ በጊዜው በቤተክርስቲያናችን ላይ በሚነሱ አልባሌ ወሬዎች ከአባቶች የተማረው ከልጅነቱ የተረዳውን አስተምሮ በመዘንከር ያልዋልታ ወሬዎችን በሚውልበት የሥራ ቦታ መፍትሄ በመስጠት ከሚተጉ ምዕመናን መካከል አቶ ገዛኸኝ ገብረመስቀል አንዱ ነበር። የአቶ ገዛኸኝ ማሸለፍ የሰሙ የቤተ ክርስቲያን ጽዋን ቃለ ጳጳሳት እንዲሁም ልዩ ልዩ አገልጋዮች ከተለያዩ አህጉራት በመንፈሳዊ አገልግሎት በምንኖርበት አገር በሚመጡበት ጊዜ በመቀበል በማስተናገድ ከሚመለከተው አጋር ጋር በመወያየት እንደ ቤተ ክርስቲያን ልጅነቱ የሚጠበቅበትን መንፈሳዊ አገልግሎት ይሰጥ የነበረ በመሆኑ ትጉ መንፈሳዊ ኦርቶዶክስ ልጅ ስለነበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊ ቅዱስ ሲኖዶስ የተሰማውን ሐዘን ለቤተሰቦቹና ለወገኖቹ ለትግል አጋሮቹ በአጽንኦት ይገልጻል። እኛም የቅድስት ሥላሴ ሰበካ ጉባኤ አባላት ጽሕፈት ቤትና ማኅበረ ካህናት፣ ማኅበረ መዘምራን፣ ማኅበረ ምዕመናን ለቤተሰቦቹና ለወገኖቹ መጽናናትን ይስጥልን እያል በቅዱሳን በአጸደ ቅዱሳን አምላከ ባሕርያት ያሳርፍልን እያል የነፍሰ ገብረ ሥላሴን ነፍስ ይማርልን እንላለን። ወስብሐት ለእግዚአብሔር ከጽርሐ አርያም ቅድስት ሥላሴ ሰበካ ጉባኤ ይቀጥል። የታርጋ ቁጥር ZLK 559 GP ነጭ ንሳን አልሜራ ባክ በደሞ ባክሽ መንገድ ስለዘጋችሁ እንድታነሱልን በትህትና ጠይቃለን። እናመሰግናለን። አባታችን እግዚአብሔር ይባርክልን። ከዚህ በመቀጠል የሚቀጥለው ተናጋሪ ከማስታወቂ በፊት ለአንዳንድ ጉዳዮች ህጋዊ ነገሮችን ለማስፈጸም ፒቲሽን ስለሚያስፈልገን የሚዞር ቡክ አለ። ሁላችሁም ፒቲሽናችሁን ፊርማችሁን በዛ በሚዞር ቡክ ላይ ታሳርፉልናላችሁ አንዳንድ ነገር ለመጠየቅ ስለሚረዳ። Our next guest speaker, Gezahegn Nebro zaman kwatenya wenum Gezahegn bedem bezu neger emyak Professor Zadleken wede medrek gabza. ታላቅ ኢትዮጵያዊ የነበረ ሰው ነው። በኔ ግምት እዚህ ሀገር ካሉ እኔ ከማቃቸው ኢትዮጵያውያን መካከል በእውነት ነገር ከተባለ እንደ ገዛኸኝ ያለ ታላቅ ኢትዮጵያዊ የዚህ ዘመን አጼ ቴዎድሮስ መይሳው ካሳ ኢትዮጵያዊ ነው። በጣም ባጭሩ ስለ ገዛኸኝ የምናገራቸው ነጥቦች አሉ። በመጀመሪያ ደረጃ ገዛኸኝን እኔ በጣም የማደንቀው ለምንድን ነው? እያንዳንዱ ስደተኛ እናንተ በዘርና በሃይማኖት በቋንቋ መከፋፈል የለባችሁም። እናንተ ሁላችሁም አንድ የእግዚአብሔር ፍጡራን ስለሆናችሁ መተጋገዝ መረዳዳት አለባችሁ በማለት በወሬ ብቻ ሳይሆን በተጨባጭ መስዋዕትነት በመክፈል ለተቸገሩ ሰዎች ቀድሞ ደራሽ በመሆን ሰዎች ሲሞቱ ሬሳ በማስጫን ሰዎች ሲታመሙ ሆስፒታል ሂዶ በማሳከም
እቃቸው የተዘረፈባቸው ስደተኞችን ገንዘብ በማዋጣት የተዘረፉበትን መልሶ እንደገና እንዲቋቋሙ በማድረግ እስከ መጨረሻው ድረስ የደመሰዋትነት የከፈለ ታላቅ ኢትዮጵያዊ የነበረ እንደምሳሌ የምንጠቅሰው ሰው የነበረ ሰው ነው። እኔ እጅግ በጣም ነው ማዝነው። በጣም ያሳዝናል እንደዚህ አይነት ነገር ስለደረሰብን። ነገር ግን ምንድነው አንድ የምቀበለው ነገር ምንድነው ከእግዚአብሔር ጋር ማንንም ሰው መታገል አይችልም። እግዚአብሔር መሄጃ ደርሷል። እዚህ ዓለም ላይ ያለ ሥራ ተፈጽሟል ካለ ያቺ የሞት ቀጠሮ አትለወጥም፣ ወደፊት ልትሸጋሸጋ አትችልም። ስለዚህ በእግዚአብሔር ቀጠሮ እግዚአብሔር ባለው መሰረት ወንድማችን ከኛ ተለይቶ ሄዷል። አሁን መደረግ ያለበት ምንድነው የወንድማችንን ባለቤትና ሁለት ልጆቹን የመርዳት ግዴታ ታሪካዊ ኃላፊነት አለብን እና እሱ ደግሞ በጀመረው መሰረት በሱ ምሳሌ ብዙ የምንሰራቸው ስራዎች አሉ እና ያንን አጥብቄ ለህዝቡ በሙሉ ማሳሰብ ወዳለሁኝ እና አሁን ይቅርታ ጠይቃለሁኝ እና ለዚህ ለተናገሩ ሁለት ሰዎች አሉ የዚህ ሀገር ዜጎች ለነሱ አንድ አጭር መልእክት ማስተላለፍ ፈልጋለሁኝ። ሶሪ I will be speaking briefly in English simply to show my appreciation on behalf of those of you who came here from the African diaspora and also from the South African Police Service. I'm very proud of you and I'm speaking from the bottom of my heart and I wish to make a humble request on behalf of our community that we should do whatever is possible to find out who is responsible for the death of our brother. The other important thing I would like to mention is our laws is in no way less than the laws South Africa has had to sustain back in 1993 at Boksburg. The late Chris Hani, one of the heroes of South Africa, he was assassinated by a Polish mercenary, and to this day South Africa is mourning with agony because of the loss of the great Chris Hani. In my honest opinion, the loss of Gezahegn is comparable to the loss of Chris Hani. There is no mistake about it. And the other important thing I want to say is the reason why Gezahegn is in a separate category is because in all his life he has never endorsed the separation of people based on racial and language based classifications. He believed he was a true African, not only Ethiopians, but he came to the rescue of other African immigrants. He was a true Pan-African leader, and therefore the loss of this brother can never be underestimated. So I appeal to you to do everything in your capacity to find out who is responsible for what has happened, and this is a loss to the African diaspora, a loss to the entire African continent. We sincerely appreciate your efforts in that direction. I think may the Lord have mercy on his soul, and we will constantly remember him for what he has done for us. I'm very proud of him. I think it is time for us to celebrate his life. There's nothing we can do. Thank you very much. Thank you, Professor Zadaka. በጣም ነው ፕሮፌ እናመሰግነው ዛቤን ባርክ። ከዚህ በመቀጠል በሳውዝ አፍሪካ ውስጥ የተለያዩ የኮሚኒቲ የተለያዩ ማህበረሰቦች አሉ። በእነዚህ በተለያዩ ማህበረሰቦች ውስጥ ሁሉንም ለመጋበዝ እንዳያችሁት አይበቃንም ጊዜ ግን የተወሰኑትን ወደ መድረክ ጠራለሁ እድል ሰጣለሁ። በደርባን የኢትዮጵያን ኮሚኒቲ ተወካይ ወንድማችን ወይም አቶ ሳምሶን ወደዚህ ወደ መድረኩ እንድትመጣ ጋብዛለሁ።
መጀመሪያ በጣም ማመስገን እፈልጋለሁ። ዛሬ ከዛ ያተገባችን ይላል ሁላችንም እንዳንድ መንፈስ እንዳንድ ሰው እንዳንድ ኢትዮጵያ የሆነ ዛሬ ስለታይ እጅገምራል ከዛ ይደም አስተሳሰብ ይሏል ፍጹም የማይቀየር ኢትዮጵያ ያርጎን አንድ አርጎን ይሏል ሁላችንም ከሳምንታት ወይም ከሁለት ሳምንታት በፊት እዚህ አደረሽ ውስጥ ስብሰባ ገል ስለ ገዛይን ሻውች ይችላል ከጥቂት ጊዜያት በኋላ ደግሞ የገዛይን መስዋዕትነት ተነጋይ እንዳንድ ኢትዮጵያዊ ምን ማድረግ አለብኝ ወደሚለው ደረጃ ነው የሄድኩት እንጂ ለገዛይን ላነባ ራሴን አላዘጋጀሁት ምን ማድረግ አለብኝ ኤደም ክብር ነው ዋጋ ያስከፍላል እንዲሁ በቀላሉ የምን እንደያ ያደላል እንደ ኢትዮጵያ ሀገራችን ደጻ ለማውጣት አገር ቤት ያለውን ግድያ ይቆምልን ይላል በባሪጃችን በስደት ስላግራችን ነው የምናከለከው ገዛይ ይሄን ያደረገው ይከረም ለ20 አመታት ያለምንም ስጋት በባሮቹ የኢትዮጵያ ህዝቦች ንጻነታቸውን ማግኘት አለባቸው ብሎ ከመታገሉ አንዱ ታጋያችን ገዛይ የሚሊተሪ አቅም አለው ችሎታ አለው ምንም ማረግ የሚችል ብቃት አለው ነገር ግን ያን ብቃቱ የተጠቀመበት ያገሩን ለጻነት ለማምጣት ትግል ማድረግ እንጂ ለመጥቆ ነገር ለሰከን ያተከበት ከዛ ስለዚህ የዚህ ውድ ወንድማችን ሞት እንደዚሁ በቀላሉ ተነጋግረን የምናልፈው ነገር እንዳልሆነ ይሄ ኢትዮጵያዊ ምስክር ነው የሚሆነውና በአገራችን ውስጥ ያለውን ስርዓት ለመቀየር መስዋዕትነት የግድ ይለናል። ምንም ጥያቄ የለውም። ያ ስርዓት ሰው እንደሚበላ እዚህ ድረስ መጥቶ ወንድማችን ቀምቶናል። እዚህ ያለ ኢትዮጵያዊ እንደ ስደተኛ ሆነን የምንኖር እንደ ኢንቨስተር ሆነን የምንኖር ወይም እንደ ዲፕሎማት ሆነን የምንኖር ካለ ይሄ ደም ይፈርደናል ማለት ነው። ነብሮ ልንገልጸው የማንችለው ደረጃ ላይ ኢትዮጵያን ስሜት ፈጥሮን ስለሄደ ትልቅ ክብር ይሰማናል ያለ ነገር ግን የኢትዮጵያ ትግል በቡዘኔ ወይም ደግሞ በጋንግስተር የማይቆም ትግል መሆኑን ልናረጋግጥላችሁ ፈልጋለሁ። በጋንግስተር የሚቆም ትግል ማለት ነው አይጀመርም ነበር ከመጀመሪያው አይጀመርም ነበር። ስለዚህ ነብሮን ለመግደል ካድን ሰራስ ፈልግ ነበር ልብ ያለው ማጥፋት ፈልጋለ የሚል ፊል ለፊት ነው ተመግደል ይቻል ነበር ቀላል ነበር። ነገር ግን ማንንም ሰው እዚህ ከተማ ሲያገብ እናቀው ነብሮ እጁን ጠምዞት የሚያቀሰው የለም። ነብሮ ከእጁ የባንዲራ ተለይቶ ያቀም ነብሮ ከኢትዮጵያዊነቱ ፕሮፋይል ወርዶ ያቀም ነብሮ የተከበረ ነው በተከበረ ደሙ የተከበረ ህዝብ አሁን አዚ ያለን ሁላችን ስለዚህ ይሄን ዋጋ ያስከፍላል። ደግሜ ልላችሁ ለኢትዮጵያ የምንከፍለው ነገር ሁሉ እኛም ምሮች ነን እንከፍለዋለን። ወለተ ለማ
ለማድረግ የሰው ልጅ ጀግና የሚባለው ግንባር ቀርቦ ተፋልሞ ተፋልሞ ሲያሸንፍ ብቻ ነብሮ ነብሮ በጋንስ ተፈረ በተራ ሌባ ገለው ጀግና ነን ቢሉ የሚገርም ነው። ጀግና የሚሆኑት ግን ነብሮም ያታልዝ ኑሮ ነብሮም በኩል እንደሚነኝ ይገዙ ኑሮ ነብሮም በገንዘብ ያታልዝ ኑሮ አሸንፎ ነው። ያልሞከሩት ድንጋይ የለም፣ ያልፈነቀሉት ድንጋይ የለም። ነገር ግን ስንቶቹ ሲያንበረክኩ በጥቅም ነብሮን አላንበረከኩት። ደግሜ እንዲሁን በደርባን የአርበኞች ግንቦት ሰባት አባላት እንዲሁ ውድ ታጋያችን አጠገባችን ባይኖርም የሀገራችን ነፃነት ለማምጣት ግን ማንኛውን መስዋዕትነት እኛም እንደግመዋለን። በዚህ አረጋግጠላቸዋለን። ግናችን ኢትዮጵያ አንድ ህዝብ አንድ ሰንደቅ ዓላማ እስኪኖረው የመጨረሻው ደም ጠብታ ድረስ እንፋለማለን። ጥያቄ ይህን ትግል ለማበረታታ ደግሞ እዚያ ያለ ኢትዮጵያዊ በሙሉ ይህን ደም ለማየት ሁላችንም የምናውቀውን የምናደርገውን ነገር ኮንትሪቢሽን ማድረግ ስላለብን በህግም ሂደን ወንድማችን ወድቆ እንደማይቀር ማድረግ ግዴታ ነው። አሁን ተስፋ ይናገራሉ። ህፃናት ልጆቹን የመርዳት ግዴታ አለብን። የተሰዎቹን አለው የማለት ግዴታ አለብን። ከዛም አልፎ አገራችንን እኛ ኢትዮጵያውያን የሚል መንፈስ መያዝ አለብን። አገራችን በቁ እንደምንም ልንቀይራት አይገባም። ይሄ ትግል በሰላም ያለው ወያኔ ብቃት አልነበረውም ኢትዮጵያን የመግዛት። ወያኔ ምንም አይነት ሞራል አልነበረውም ኢትዮጵያን የመግዛት። እኛ ስላታገልነው ግን 27 ዓመት ላያችን ላይ ጨፍሮብናል። እያንዳንዳችን መግባባት አቅቶ ዘር እየቆጠር በሰጠን አጀንዳ እኛ እያወራን፣ ወያኔ ዲዛይን ባደረገልን አጀንዳ እያወራን ዘራችን እየቆጠር የወያኔ የሚያራዘም ነው። የእኛ ችግር ነው፣ ብቃት ኑሮት አይደለም። እነግራቸዋለሁ በደንብ ስለማውቃቸው ማለት ነው። በዛ ስላለፍኩበትም እነግራቸው ወያኔ ኢትዮጵያን የመግዛት ብቃት አገባ። ይሄ ህዝብ ግን ነፃነቱ አሳልፎ ሰጥቷል። ነፃነታችን አሳልፎ ሰጥተን ግን ለ27 ዓመት ቆራርጦ እንዲገዛ እድል ሰጠነው አንበርክኮናል። እዚህ ድረስ መጥተነው እየገደለን ነው። ስለዚህ ሁላችሁም ተጠያቂ ናችሁ። የዚህ የኢትዮጵያን ጉዳይ አገራችን በመፍረስ ያለችውን አገር የማዳን ሁሉም ኢትዮጵያዊ ኃላፊነት አለበት። በደማችን አገራችን እንደምባል አመሰግናለሁ። ፕሮግራም ስለሆነ ሁላችንም ገዛይንን እንከፍለዋለን። ይሄን ለማለት ነው። አመሰግናለሁ። ቴንኪው ሳሚ፣ በጣም ነው የምናመሰግነው። እውነት ነው ይሄ ደም እንዲሁ ፈሶ አይቀርም። ገዛኸኝን ለምንድን ነው እዚህ ሳውዝ አፍሪካ ለምንድን ነው እንዲቀበር የወሰናችሁት የሚል ብዙ ጉርጉምታ፣ ብዙ ወቀሳ፣ ብዙ ጥያቄዎች ነበሩብን። ስለዛ ትንሽ ማለት ፈልጋለሁ። ገዛኸኝ ባረፈበት ሰዓት እኛና የተወሰኑ ሰዎች ሰብስበን ከባድ ውሳኔ ወሰን። በጣም ልባችን ባዘነበት ልባችን በተሰበረበት ሰዓት ይህንን ወንድ ወንድማችንን ይህን በጣም የምንወደውና የምናከብረው ወንድማችንን ለምንና ለምን ዓላማ እንደሞተ ጠንቅቀን የምናውቀው ወንድማችንን አስክሬን ወደ ጠላቶቹ ወዳሉበት ሕይወቱ እንዲቀጠፍ ሕይወቱ እንዲያልፍ ውሳኔ ወደ ወሰኑበት ሰዎች መላክ አላመንበትም። ግን ፕሮሚስ ገባ፣ እግዚአብሔርም አላሳፈረንም።
የመጨረሻ ማድረግ የምንችለው በሚኖርበት ዘመኑን እድሜውን ባሳለፈበት ዋጋ በከፈለበት ምድር በሳውዝ አፍሪካ ላይ ወዳጆቹ ወገኖቹ ከምንም በላይ ውድ ልጆቹና ቤተሰቦቹ እናቱ ውድ ልጆቹና ሚስቱ በተገኙበት በሳውዝ አፍሪካ ምድር እንቀብረዋለን። ለዚህም ደግሞ እናቱን ወደዚህ ምድር እናመጣለን ብለን ቃል ገባን። ዛሬ እናትየው በመሐከል ተገኝተው ቀብሩን ስለሚያከፍሉ እግዚአብሔር ይመስገን። ገዛኸኝ ቀብር በዚህ ጋር አይቆምም። ገዛኸኝ አገራችን ነጻ ስትወጣ አገራችን ካለው ካፓርታይድ ፍርሃት ከጥቂት ዘረኞች ፍርሃት ነጻ ስትወጣ የወንድማችንን አጽም ይዘን ገብተን በክብር እናስቀምጣለን። ከዚህ በመቀጠል በመላው ዓለም ለሚገኙ ኢትዮጵያውያን ኢትዮጵያውያን በኢትዮጵያ ውስጥም ሆነ በተለያየ ዓለም ችግር በሚደርስባቸው ጊዜ ከፍተኛ አስተዋጽኦ በማድረግ ላይ ያለ ኢትዮጵያውያን ችግር ሲደርስባቸው በዓለም ላይ የሚገኙ ወገኖችን እያስተባበረ ለኢትዮጵያውያን እርዳታ የሚሰጥ ወይም የመጀመሪያ አደራሽ ሆኖ ግሎባል አላይንስ የሚባለው ድርጅት በነ ታማኝ በየነ የሚመራው ድርጅት መልእክት ለገዛኸኝ ቤተሰቦች እና ወዳጆች አስተላልፎልኝ ስላለ የሚቀጥለው በግሎባል አላይንስ የወክለው ቴዲ ወደ መድረክ መጥቶ ንግግር ያደርግ ጋብሳል። አዳት የተቋቋመው ድርጅት ነው። ያው ከበበሩት ታማርክስ ዳክቲስታ በየለ ነው። ይሄን ለልት ትልቅ ስለተሰማቸው አስተላልፈው ሰሩ ያንን ለማስተላለፍ ነው። እዚህ ሆኖ ባንዴለም እንደኔ ገዛኸኝ እዚህ ሆኖ አረብ ሀገር እንዲሆኗል ገንዘብ አጥቶም ሆነ ያለ ለታማኝ ማታ የሚጨቃጨቀው ገንዘብ ላክላቸው እርዳቸው ኢትዮጵያ ውስጥ እንዲሆን ያለ በጣም ብዙ ጊዜ ስለሚጨቀጭቀው ይህን ልጅ በጣም ስለዚህ ድርጅት አላማና አንድነት ለኢትዮጵያ ልጅ የተሰማውን ጥልቅ ሐዘን እንድታደርስልኝ ስለዚህ የመጣሁት። በተረፈ ከጓዴ ጋር የያዝነው አላማ እንገልጽለት ሰው ልንሞተበት ስለሆነ ይህንን አላማ ይዘን ወደፊት እንቀጥላለን። ይህኛውንም አላማው የየውት ሳያችሁ በጣም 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 ልባይ ሞራ ስንቅ ሆነላቸ መሰ ግሎባል አላይንስ ስንሽ ልንልነት ይገባል። ግሎባል አላይንስ ዛሬ በሳውዝ አፍሪካ ህይወቱን ላጣው ለወንድማችን ለገዛኸኝ ጎፈንድ ገዛኸኝ ነብሮ በሚል አካውንት ከፍቶ ለቤተሰቦቹ እንዲሁም ደግሞ ፍትህ እንዲገኝ እውነተኛው የገዛኸኝ ገዳይ እንዲወጣ በሚያስችለው በሚያስፈልገው ፋይናንሻሊ ያላቸውን በዓለም ላይ የሚገኙ ሰዎችን በሙሉ አስተባብሮ ገንዘብ በማሰባሰብ ላይ ያለ ድርጅት ነው። በጣም በጣም እናመሰግናለን። እንደዚሁም በሳውዝ አፍሪካ የምትገኙ ወንድሞቼ እህቶቼ ገዛኸኝ አድናቂዎች አፍቃሪዎች እና አክባሪዎች በሙሉ ገዛኸኝ ካረፈበት ቀንና ሰዓት ጀምሮ እስከ ዛሬዋ ቀን ድረስ እያደረጋችሁ ላላችሁ ታላቅ ነገር እንዲሁም በተጠየቃችሁበት ነገር በሙሉ ከምንም በላይ ከውስጥ ከልብ ከፍቃድ ከፍላጎት ናችሁ እያደረጋችሁ ላላችሁ ታስተዋጽኦ በገዛኸኝ ቤተሰብና በኢትዮጵያን ኮሚኒቲ በሁሉም ስም ከልብ አመሰግናለሁ። ከዚህ በመቀጠል ምጋብዘው ተናጋሪ በፑማላንጋ የኢትዮጵያን ኮሚኒቲ ተወካይ ድማችን ኬኬ ካለ በመሃል አንድ ይህ ወደፊት እንድመጣልኝ ጋብዛል።
አመሰግናለሁ። አሁን እኛ ሁሌ ሞታለን እኛ እንደከራለን መሰመር ያለበት ግን አሸናፊዎችኛ ከማንም በላይ ማወቅ ያለባቸው ጣላቶቻችን አሸናፊዎቹ እስከመጨረሻው ድረስ እንታገላለን አሸናፊዎችኛ አገሬ ኢትዮጵያ ጀግና ተወልዳለች አገሬ ኢትዮጵያ ጀግና ታፈራለች ጀግናም ለህዝቡ ይሞታል ጀግናም ለሀገሩ ይሞታል ገዛኸኝም ለህዝቡ ሞተ ለሀገሩ ሞተ ለቆመለት አላማ ሞተ ታጋይ ይሞታል ትግል አይሞትም በዚያ አጋጣሚ እኛ በፑማላንጋ ፕሮቪንስ የምንገኝ ኢትዮጵያውያን ገዛኸኝ ሞተለትን አላማ ከግብ ለማድረስ የሚፈለገውን ሁሉ ለማድረግ ዝግጁ መሆናችንን ለማረጋገጥ ወዳለሁ። እኛም ሺ ገዛኞች አለን። እኛም ሺ ነብሮች አፍርተናል። ክብር ለጀግናው ገዛኸኝ ገብረመስቀል። አመሰግናለሁ። Thank you. ከዚህ በመቀጠል ወደ መድረክ መጋብዘው የኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ባውንስ አውት በቀጥታ ዝግጅት ለመላው ዓለም እያስተላለፈ ነው። የኢትዮጵያ ሳተላይትና ቴሌቪዥን ኢሳ የገዛኸኝ ፍትህ ከተሰማበት ቀንና ሰዓት ጀምሮ የገዛኸኝ ፕሮፋይል ከያለበት አሰባስቦ ለመላው ዓለም ህዝብ ያጣሪ በትክክለኛው መረጃ ያደረሰ ስለሆነ ላመሰግናችሁ ወዳለሁ። በኢሳት መመስረት ላይ ገዛኸኝ የከፈለው ዋጋ ብዙ ነው። ኢሳት ወደዚያ ተመቶ የመጀመሪያው ፈንድሬዚንግ ባደረገበት ጊዜ እስከመጨረሻው አቅሞቹ እስካለፈበት ሰዓት ድረስ ገዛኸኝ ለኢሳት ዴትና ቀን ሰጥቷል። ለዛም ላደረገው ዋጋና ለሰራው አስተዋጽኦ ራይት ናው ኢሳት ያደረጋችሁ ያለውስ ሁሉ ፕሮግራም ከልብ እናመሰግናለን። የኢትዮጵያ ሳተላይትና ሬዲዮ ቴሌቪዥን ተወክሎ ግድር ያደርግልን የተወከለ ወንድም አብራ ለመድረኩ ምስጋና አቀርባለሁ። የተለያየ ቤተሰብ ተወክላችሁ የመጣችሁ ወንድማችን ገዛኸኝ ገብረመስቀል ነብሮ የዘን ስርጭት ለመከታተል በተለያዩ አድማስ የተገኛችሁ ወዳጅ ዘመዶች ክቡራትና ክቡራን በትግል ሂደት ማለፍ በማለፍም ክብር አለ። የአጋራችን አቶ ገዛኸኝ ገብረመስቀል ነብሮ ፈቴዎትን አስመልክቶ ከኢሳት አውሮፓ አፍሪካ ዴስክ የተሰጠ የሀዘን መግለጫ ነው። አቶ ገዛኸኝ ገብረመስቀል ወይንም ነብሮ በወጣትነት ዘመኑን የሀገራችንን ሉዓላዊነት ለአንድነት ለማስከበር ራሱን አሳልፎ የሰጠ ከራሱ በፊት ሀገሬ እያለ የረጠ ኢትዮጵያ ልጅ ነበር። ተዋደቀለትን የሀገር አንድነት አላማን እንዳይሆን ሆኖ ኢትዮጵያ በህወሓት መራሹ ስርዓት ስር ስትወድቅና ከሀገሬ ልቅ መንደርተኝነት በሰፈነበት ዘመን ሀገሬን እያሉ ሁሉ ክብራቸውን ተነፍገው በስደት እንደሚንከራተቱት ሁሉ ገዛኸኝም ከነዚህ ተርታ ሆኖ ራሱን አሳልፎ የሰጠላት ሀገር ርቃው ኖሯል። በስደት ዓለም ሆኖም ተስፋ መቁረጥን ከቶም የማያውቀው ነብሮ ባለበት የስደት ሀገር ስለ ኢትዮጵያና ዲሞክራሲ ከሌሎች ጓዶቹ ጋር ሲገፋም ከጨቋኞቹ ጋር ሲተናነቀ ትግሉን ሲያስተባብርና ሲመራ ማህበረሰቡን ሲያገለግልና ሰንደቅ ዓላማውን ሲያርገበግብ ሲያስከብር የኖረ ለሁሉም ስራው የሚመሰክርለት ሀቅ ያለው ግለሰብ ነበር። ገዛኸኝ ነብሮ በተለይም የኢትዮጵያ ህዝብ ነጻ ሚዲያ እንዲኖረውና ከተለመደው ያገዛዙ ፕሮፖጋንዳ የተለየ ሚዛናዊ መረጃ እንዲያገኝ
የሚደረገውን ጥረት ከኢትዮጵያ ሳተላይት ቴሌቪዥን ኢሳት የሚጫወተውን ሚና ቀድሞ በመገንዘብና የኢሳትን ድጋፍ በማስተባበር ቀን ከሌት የማይደክም ብርቱ አጋራችን ነበር። በድንገተኛው የገዛኸኝ ህልፈት የእርሱን አይነት ጠንካራ መከታ ማጣት ቀላል ባይሆንም እሱ በኖርበት ዘመን ለክብር የሚበቃ ተግባር እየፈጸመ መስዋዕቱ አሁን ኑረን ለምንሰራው አደራው የሚጨርብንና ሲታቀል የተሰዋለትን ዓላማ ለማሳካት ይበልጥልህ በልህ የምንተጋበት ይሆናል። የወንድማችን ነብሮ ግድያ ከዚህ ቀደም ካገዛዙ ኃይሎች እርስ ከነበረው ማስፈራሪያና ክትትል አንጻር ግድያው ቀላል ትርጉም ያለው እንዳልሆነ እየተረዳን የምርመራ ሂደቱ ተጣርቶ ትክክለኛ ፍትህ እንደሚገኝ እናምናለን። የኢሳት የአውሮፓ አፍሪካ ዲስክ በመጨረሻም ለቤተሰቡ በደቡብ አፍሪካ እና በመላው ዓለም ለምትገኙ የትግል አጋሮችና ወዳጆች ሁሉ መጽናናትን እየተመኘ የወንድማችንን ነፍስ በሀገረ ገነት እንዲያኖርልን ፈጣሪን እንለምናለን። ከዚህ በመቀጠል አበው ሲናገሩ የመጨረሻውን ቃል ለጀግናው ተውለት ይላሉ። በእርግጥ ባልተባበ እረ የገዛኸኝ ጀግንነት መግለጽ ቢዳግትም አጠር ያለ ስነ ጽሑፍ አቀርብላችኋለሁ። የጀግናው ስንብት ከደቡብ አፍሪካ። መጥኔ ይስጥሽ እናት ዓለም፣ መጥኔ ይስጥሽ ያንድነት መተሳሰሪያ ውሉ ለተለቀቀብሽ እንደ አሸን የፈላው ትውልድሽ በአንድ ጀንበር አጥቢያ እንደ ቅጠል የሚረግፍብሽ የክረምት ውርጅት ዝናቡ የሀጋይ ሰደድ ንዳዱ በአንድነት የሚያናውጡሽ ገዳይ አስገዳይ አግብተሽ ያጠባሽውን ጡት ነካሽ ለወለድሽ ወዮ ለአንቺ እናት ዓለም ወዮ መጤውን እርሶ ይስጥሽ ኢትዮጵያዬ። እኔማ ኢትዮጵያዬ እኔ ገዛኸኝ እኔ አበረክሽ ክፋይ ያንችነትሽ ምሳይ በልጅነት በደጋድሜ አባ ሲለኝ ልጃለኔ ሆን አስተዋይ ሩቅ የሆነ ትልም ሀሳብ ምንም የለም ከአገር በላይ አንቺው ሆነሽ ቃል ኪዳኔ በተሰጠኝ በዘመኔ ውርዙና ፍላኔቴን ገብሬልሽ ባበው ወኔ ዳር ድንበርሽ እንዲከበር ጠላት አውሬ ባንቺ እንዳይነግስ ክብሪስ ዝናሽ ደርሶ እንዳይረግስ መሀል አገር መረብ ድረስ ከጫፍ ጫፍ ስወነጨፍ አድማስ ለአድማስ እያንዣበብኩ እንደ ንስር በላይ ስከንፍ ምግጋሽ አማኬላ ተከትዬ ከስር ስቀጥፍ እጅን ሳልሰጥ ሳልገታ አንገት ሳልሰብር ሳልመታ ሳልቀላምድ ሳልወላውል የኪዳኔ ቃል ወላላፍታ ሳትታበል አንቺን እንዳልኩ ለአንቺ እንደኖርኩ ለአንቺ እንደኖርኩ ግቦኞችሽ አሳደውኝ ሮ ሆኜ እያማተርኩ በፍቅርሽ ጣር ስኮረምት በሰው ሀገር በሰው ደጃፍ ስንከራተት አፍታዊ ሆነ በግብታ በድምፀቴ ሳልዘነጋሽ በልቤ ላይ እንደ ጽላት በምነቴ ላይ አስቀምጨሽ እኔ ገዜ ክብሩን ደሜን ገበርኩልሽ እናት ዓለም ደስ ይበልሽ። ግን እናት ዓለም እስከ ማዕዜ ነው ኢትዮጵያ፣ እስከ ማዕዜ ነው ልጆችሽ እንዳውሬ ሲታደኑ ጎዳና ላይ እንደ ዘበት በላይ ሰብ ሲታፈኑ ይብቃ ለማለትሽ በልጆችሽ መጨከንሽ ጣረ ሰቀቀኑን በአጽሎትን ችላ ማለትሽ በካሳምት በአባት አጠገ እስኪ ተናገሬ አንዴ ልስማሽ እኒህ ርጉም ዘረቢሶች ማተቤለሽ ጨካኝ መርዞች
هدالما تو عم سوون السبع سبال تون بضرب وساعة كفاف لون كان دنت من فس عال تون معك على مسوى سياف يزوبنا من نو من نو يبقى على ما تشي وقال كده مش ما زال ما تشي اسكما زينو نتعلم اسكما زينو اسكين قرنو باقي جالو بجنو تشي دمو وقنا لما أنت وجن وقعوا رجعنا الكريم ما نفتا هبرك على جنا عارف كندا برتو ما نرتا يسلاسي جبراتشو يسلاسي جبراتشو إن زهرو سلستو وإن ز سلستو هالنا ونا إن يا مبزو سنهونا عند عند سنهونا بزونا لنا سن سلس سن واحد تنسعد شني كربالنا قرط أزمة تفادك ما عندي تريت بيأسنا እንጂ ለኔ ለገዛኸኝ ነብሮ እንባለ ምን ሊረባ ባባ ደፋር እንጂ ለኔ ለገዛኸኝ ነብሮ እንዳይለቀስ በቦቴ እንዳታሳፍሩኝ ጽዋ ወድሉ ነፍሶይ ነው ለሀገር ለወገን የሞትኩኝ አደራ አደራ ለኔ እንዳይለቀስ አታንጀቱ እንዳይረስ جلوان فكرة أكرر أمي جيس مويترا زنوها كبروين مدس يكسومي يفاسي لدس أبا تتقني أمتالات قبرية لكم تدستو لكبوا لجاني هنات أمي يميني لك يولد ألات لبونا ويراد تولد الناس عيتمم الله الناتي بلات بانداواشو كمان ينحروا كادوا أي مدس اللات አምላክ ይደርበቷ አምላክ ይደርበቷ ሙቶ ይጥራፍራ ፍሬን በረዴት በረከቷ ጀለወን መገን ዝበት ፍቅር ተነሳ ያባት ይሁን ግብር አለብህ የምየ ሰደቋን አንሳ ጠላት እንዳይፈነጭባት የኔም ራእይ እንዳይረሳ አሜን ወአሜን Thank you, Wendemachin Abraham. Wendemachin Abraham, you are welcome to the Mandanet of Falalagi Committee of Alkan Barutu Standu. Kamot Kasar Amnito, you are tuned to the YouTube when Ganush Tat to Goat, you are tuned to South Africa, you are bound to Machin. የኢትዮጵያ ሳተላይት ሬዲዮና ቴሌቪዥን እሳት በዚህ ሰዓት ይሄን ፕሮግራም በከተታ ለመላው ዓለም ላይቭ ያስተላለፈ ነው። በገዛኸኝ ከህይወቱ ከማለፉ ከመጨረሻዎቹ ደቂቃዎች ውስጥ የመጨረሻ ያደረገው ነገር ቢኖር ይህ ነገ እንደ ሰው ሐሳብ ቢሆን ነገ ቅዳሜ በመላው ዓለም የኢሳትን 8ኛ ዓመት ምክንያት በማድረግ እኩል በአንድ ሰዓት ዓለም ላይ ፕሮግራም ይካሄዳል። የዛም ፕሮግራም ቲኬት እየሸጠ ሽኬቱን ተቀብሎ በተቀመጠበት ቦታ ነው ህይወቱ ያለው። ስለዚህ ያ ፕሮግራም እንግዲህ እንደሶፍካል ነገር ይሆናል ቻለን በዛ ቀን የገዛን ቀብር ሆኗል። እግዚአብሔር ደግሞ ነገሮችን አሳልፈን ፕሮግራሞችን አስተካክለን የ18ኛ አመት በሳውዝ አፍሪካ ገዛኸኝ ነብሮ ዘን በኃይል በክብር በታላቅ አንድነት እናከብራለን። የሚከተለው ተናጋሪ በኬፕ ታውን የኢትዮጵያን ኮሚኒቲ ማህበረሰብ ተወካይ አቶ ዮብ ሰይፉን እዚህ ጋር ሰላም። ሰይፉ ሰውደስ ወደ ለብረክ የመጣ ከአሜሪካን ዲሲ ገብራኤል ቶካይ በማከላችን ለገዛኝ ቀብር ስነ ስርዓት የመጣው እንደማለ ድማችን በር ላይ እንዳለ የሰማው ነው ባካቸው አንዴ ፈቱለትና ወደ መድረክ አስገቡልኝ ታብሩካ ዲሲ ገብራኤል
ሻማ ሰከናለኝ ከታውን ወጥቶ ነው እንዲሁም በተጨማሪ የጀግናው ፈራሪ 102ኛ አየሩለት አባሎች በተለያዩ ያገሩ ያሉ የልዩ ኮማንዶ በዚህ አጋጣሚ ለቤተሰብ ለጓደኞች የተሰማቸውና አንደበት ብዙ ብለዋል እኔ የምለው እንኳን ብዙ የለኝም ግን ይህንን እዚህ ቦታ ላይ እናንተን ሳይ እውነት ገዛኸኝ አልሞተም ገዛኸኝ በእውነቱ ለኢትዮጵያ ሰንደቅ ዓላማን ይዞ ተንበርክኮ ቃል የገባው ከ1977 ዓመተ ምህረት የጀግናው የበራሪ ነብር አየር ወለድ የመጨረሻው ምርቃት ሲያደርግ ነው ከዛን ጊዜ ጀምሮ በሰሜን ኤርትራ በሰሜን ሸዋ በሰሜን ወሎ በደቡብ ወሎ በተለያዩ ቦታዎች ላይ ከፍተኛ ውጊያም አድርጓል በጣም ረም ውጊያ አብረን አድርገናል ይሄ ጀግና ዛሬ ካጠገባችን ባይኖርም አሁን ያለነው እዚህ በዘር በሃይማኖት ሳንከፋፈል እሱ እንዳለው አንድ ኢትዮጵያ አንድ ባንዲራ እንዳለው ሁላችንንም ይዘን እሱ የጀመረውን ጉዞ መቀጠል አለብን ሌላ የምለው ነገር የለም የነብሩ ደም ደሜ ነው thank you and much to you እናመሰግናለን ከዚህ በመቀጠል የአርበኞች ግንቦት ሰባት በሳውዝ አፍሪካ ትልቅ ሙቭመንት አለ አርበኞች ግንቦት ሰባት በሳውዝ አፍሪካ ትልቅ ኃይል አለ ዘረኛውን መንግስት ይዋጋ ዘረኛውን መንግስት ሊታገል ትልቅ ኃይል አለ እዚህ የአርበኞች ግንቦት ሰባት ተወካይ ዶክተር ተገኔ ወደ መድረክ ጋብዛለሁ ያንድ ታጋይ ሞት በሺ ታጋዮች ይተካል። አርበኛ ገዛኸኝ ገብረመስቀል ነብሮ ሚያዝያ 13 ቀን 2010 ዓመተ ምህረት በቅጥረኛ ነፍሰ ገዳዮች በተተኮሰ ጥይት ህይወቱ ማለፉን አስመልክቶ ከጆሃንስበርግ አርበኞች ግንቦት ሰባት የከተማ ምክር ቤት የተሰጠ የሐዘን መግለጫ ታጋይ ገዛኸኝ ገብረመስቀል ነብሮ ግንቦት ሰባት እንደ ድርጅት ከተመሰረተበት ጊዜ ጀምሮ በጆሃንስበርግ ምክር ቤት ውስጥ በምክር ቤት አባልነትና የስራ አስፈጻሚ ኮሚቴነት የድርጅት ስራዎችን ሲሰራ ከመቆየቱ ባሻገር አርበኞች ግንቦት ሰባት ከተመሰረተም በኋላ በዚሁ ምክር ቤት ውስጥ ከፍተኛ አመራርነት ለሀገሩና ለነጻነት ትግሉ ከፍተኛ አስተዋጽኦ ሲያደርግ ቆይቷል። ጓድ ገዛኸኝ ስለ ሀገሩ ደከመኝ ሰለቸኝ የማያውቅ ፍርሃት ያልፈጠረበት የቁርጥ ቀን ልጅነቱን በተለያዩ መድረኮች የጉጅለው ወያኔ ተንኮሎችና ድባዎችን ሲያጋልጥ የኖረ ጠላቶቹን የሚያሸብር እውነተኛ ነብር ነበር። ጀግናው ገዛኸኝ ነብሮ ወያኔ ህወሓት በህይወቱ ላይ አደጋ እንደሚያደርሱና በማንኛውም ጊዜ እንደሚበቀሉት በተደጋጋሚ ያስፈራሩትም እሱ ግን ያለምንም ፍርሃት ለሀያ ዓመታት ሙሉ ይህንን ስርዓት እስከ መጨረሻው ለመፋለም ቆርጦ በመነሳቱ ህይወቱን አሳልፎ የሰጠ ወደር የማይገኝለት የቁርጥ ቀን ልጅ ነበር። ገዛኸኝ በህይወት እያለ ደጋግሞ ይናገረው የነበረው ይህ መንግስት በስልጣን ላይ ያለ ህይወቴ ቢያልፍ እዚሁ በኖርኩበት
ለሃያ አመታት በኖርኩበት ሳውዝ አፍሪካ ተቀብሮኛላችሁ እንጂ በፍጹም አስከሬኔን አሳጥፋችሁ ለዛ ነፍሰ በላ መንግስት እንዳትሰጡ ይል ስለነበረ ይህንኑ አደራውን በመቀበል እዚሁ ለሃያ አመት በኖርኩበት ሳውዝ አፍሪካ በነገው ዕለት የቀብር ስነ ስርዓቱን እንፈጽማለን። ከዚያም በኋላ እሱ የጀመረው ትግል ዳር መድረሱ የማይቀር ነውና አገራችን ነፃ ወጣ ሁላችን ወደ አገራችን ስንመለስ ገዛኸኝ ነብሮን አብረን ይዘነው እንደዛ የሚወዳት እንደዛ ህይወቱን አሳልፎ የሰጠላት አገር ምድር አፈርና ቁሷል። ገዛኸኝን ከኔ በላይ በጣም ብዙ ሰዎች ለረጅም ጊዜ አብረውት ኖረዋል። እኔም ካወቅኩት ጀምሮ እንደዚህ አይነት ተጽዕኖ ፈጣሪ የትግል አጋር ገጥሞኝ አያውቅም። እርግጠኛ ነኝ በብዙ ሺዎች ልብ ውስጥ ገዛኸኝ አለ። የምትናፍቅለት ድል ሩቅ አይደለም። እና ብዙ ተብሏል። ድል ለኢትዮጵያ ሕዝብ። አመሰግናለሁ። ኦኬ፣ አሁን ማቀርብላችሁ ከሜዳ ነው፣ ከበረሃ የአርበኞች ግንቦት ሰባት ከፍተኛ አመራር ታጋይ አርበኛ አቶ ሸኮል መልእክት አላቸው። ወደ እሳቸው አስተላልፋቸው። አሎ፣ ሰማለሁ። ሰማ እንደምንላችሁ አልሰማለሁ። አሎ ሄሎ። ይሰማኛል? ሰማ እናንተ? እሺ፣ እንደምን ዋላችሁ? እግዚአብሔር ይመስገን። እግዚአብሔር ይመስገን። ኢትዮጵያውያን ወገኖቼ ዛሬ ሁለት ወንድማችንን ለማክበር እዚህ በመገኘታችሁ ራሴና በድርጅቴ በአርበኞች ግንቦት ሰባት ስም የተሰማኝን ከበሬታ ለመግለጽ እወዳለሁ። ዛሬ ሁላችሁ የተገኛችሁበት ወንድማችንን ጀግናውን ገዛኸኝን ለማክበር መሆኑ የሚልከው መልእክት ሁላችንም ለልጆቻችን በተለይ በስደት የምንኖር ልጆቻችን ለወጣቶቹ የምንልክ መልእክት ነው። ነብሮ እኔ የማውቀው ዛሬ 4-5 ዓመት ይመስለኛል። በዚህ ጊዜ ውስጥ አንድም ቀን ወለም ዘለም ሳይል
ለሀገሩ የሚችለውን ሁሉ ያደረገ ጀግና ነው። ነብሮ ከልጅነት ጀምሮ የወዳት ሀገሩን ለማገልገል በውትድርና ተሰልፎ የሚገባውን መስዋዕት የከፈለ ጀግና ነው። በስደትም በተለያዩ እንቅስቃሴዎች በገንዘቡ በውቱ ሰለችን ሳይ በግሉ ጭምርና ከጓዶቹ ጋር በመሆን አስፈላጊውን ትግል ሲያደርግ የነበረ ደከመኝ የማይል ወለም ዘለም የማይል የለቆበት ዓላማ ከልጅነቱ እስካሁን እስከደረሰበት ድረስ ሳይወላውል ሲታገል የነበረ ጀግና መሆኑ ምስክርነት ለመስጠት እወዳለሁ። ነገሩ ግንኛ ነው። ብዙዎቻችን ኢንስፓየር የሚያደርግ ከልጅነቱ ጀምሮ አሁን በመውደድ ሊያደረግላት የሚችለውን ነገር ሁሉ ያደረገ ዛሬም በስሩ ከሱ በኋላ የሚከተሉ በደቡብ አፍሪካ ብቻ ሳይሆን በመላው ዓለም የሚገኙ ኢትዮጵያውያን የሚያከብሩት የሚዘክሩት ጀግና ነው። እኔ 06ን አውቀዋለሁ። 06 ህብረት ስሪ አካባቢ የነበረው እንቅስቃሴ ነብሮ ማን እንደሆነ የሚያሳየን ነው። በዚህ አጋጣሚ የ06 ልጆች ለማመስገን እወዳለሁ። ለአንድ እንቅስቃሴ ለአረብ ጀግኖች ምስጋና ያደርሳችሁ እፈልጋለሁ። በነብሮ ሁላችን ምሳሌያችን ሊሆን ይገባል። ለልጆቹ ለእኛም ልጆች ጭምር ያስተላልፈው መልዕክት በጽናት አለመወላወል በእንቢተኝነት እስከ መጨረሻ ህይወቱ እስከምታልፍ ድረስ ለመዝለቅ የቻሉ በጣም ጥቂቶች ናቸው። ይህን ትንግል ስንጀምር ብዙዎች ነበሩ። ብዙዎቹ ዛሬ ከኛ ጋር አይደሉም። ብዙዎቹ ከኛ ጋር አይደሉም፣ በተለያየ ምክንያት እየደከሙ ወድቀው ቀርተዋል። ነብሮ ምንም ችግር ቢገጥመን ሁልጊዜ አገሩን ወገኑን የማይረሳ ጀግና ነው። ስንቶቻችንን እንዲህ በጽናት አሁን ራሳችን ብንጠይቅ በጽናት ከልጅነት እስከ ጉልምስና ድረስ ሳናወላውል የሀገራችን ባንዲራ ለብሶ የሀገሩን ባንዲራ ለብሶ በደቡብ አፍሪካ በተለይ ጆሃንስበርግ ለብቻው ሆነ ከግሩፕ ጋር እስከመጨረሻው ጽናትን ተጋድሎን ለልጆቹ ያወረሰ ጀግና ነው። በዚህ ቤተሰቦቹ ጓደኞቹ ልታዝኑ አይገባም። ዛሬ በነብሮ ሞት ማዘን ሳይሆን ነብሮ የቆመለትን ነብሮ እድሜውን የጨረሰለትን የደከመለትን ነገር የእሱን ዱላ ተሸክመን እንዴት እንደምንቀጥል ሁላችን ማሰብ አለብን። በነገራችን ላይ ልጁ ያለችንም ሰምቻለሁ። ከእሷ ድረት ይጠበቃል። ነብሮ የበለጠ ሳይሆኑ የበለጠ ኮርች ይበታሉ። በዚህ አጋጣሚ በተለይ ደቡብ አፍሪካ ያላችሁ ቼኖ እዚህ ላይ ያለበት ኤርትራ ላይ ያለው ያለበት ቦታ ለዚህ ደረስ ስላልቻለ በዚህ አጋጣሚ እሱ መልዕክቱ አስተላለፍ ስላለ የእሱም መልዕክት ለጓደኞቹ ለትግል ጓዶቹ እና ለገዛን ቤተሰብ ሀዘኑ እንድገልጽለት ነግሮኛል። ይህ መልዕክት እንዲደርስ በዚህ አጋጣሚ ጠይቃለሁ። በመጨረሻ ማስተላለፍ የምፈልገው ዛሬ በአዳራሽ ውስጥ ብዙ ሰዎች እንዳላቸው አይቻሉ ቪዲዮ ስከታተል ነበር። በዚህ ኮርቻል ደስ ትብሩኛል። ቲሸርቱን የለበሳችሁ ያለበሳችሁ እዚህ አዳራሽ የምትገኙ ወንድሞች እህቶች፣ ለዛሬ የምንገራው ቃል አንድ ነው። እሱም ያነሳውን ትግል አርማ ግብ እናደርሳለን፣ ለልጆቻችን አገራችን እናወርሳለን የሚሆን እንዲሆን በታላቅ አክብሮት ጠይቃችኋለሁ።
ሀዘን አይደለም እጭ ይሰማል ይገባል የተባሰሙትን ነብሮ የቆመለት አላማ ሺዎች የቆሙለት ነው ዛሬም እያሸነፈ ነው ነገ በእርግጠኝነት ነብሮን የበለጠ እንድናከብረው እንድንዘከረው የምንችልበት ሁኔታ እንደምንፈጠር ባለሙሉ ተስፋ ነኝ እግዚአብሔር ቤተሰቦቹን እንዲያጸና በዚህ አጋጣሚ ጠይቃለሁ አመሰግናለሁ